እግዚአብሔር አምላክ በመካከላችን ነው ከቀደም ጀምሮ የሚገርሙ የሚገርሙ መስከረነቶች ነው እየሰማን የነበረው በነገር ውስጥ ስንሆን በጣም ነገሮችን ሲደራረቡ መስከረነቶች ብዙ ተአምራቶች ሲሆኑ ነገሮች ሊቀልብን ይችላል እና እንዳይቀልባችሁ እግዚአብሔር እጅ ብቻ ነው ይሄንን መስራት የሚችለው የማንንም እጅ አልደረሰልንም የማንንም እጅ በሌሊት አልመጣልንም ሌሊታችን ላይ መጥቶ ጣልቃ ይገባልን አንድ እጅ ነው እሱም ደግሞ የናዝሬቱ ኢየሱስ ነው ሃሌሉያ ኢየሱስ ጌታ ነው ጌታን ከኔ ጋር እናመልካለን ደስ ብሎን ጌታን እንባርካለን ፕሮፌት ጌታ ኢየሱስ ይባርክ ቴንክ ዩ በጣም ሃሌሉያ አሁን ደሞ ለመስጠት ለሱ ሃሌሉያ ማን ይመስልሃል ማን ያክልሃል በስራ ሁሌ ተመስገነጋ ባለኛ እንደበት ባለኝ ቃላት ትልቅ ነብዬ ላዘመልህ ምን ልበለው ሌላ ማን ይመስልሃል ማን ያክልህ በስራ ሁሌ ተመስገነካል ባለኛ እንደበት ባለኝ ቃላት ትልቅ ነብይ ላዘመልህ ብዙ ጊዜ ዘመርኩ ማንነት ገርሞኝ ማቆም የዋልቻልኩም ማምለኬን ቀጠልኩኝ በምድር ላይ ሚጾም ባህር ቀለም ሆኖ ያንተን መልካምነት አይገልጸውም ችሎ አይገልጸውም ችሎ ምናልባት አንድ ሰው እጆቹን ከፍ አድርጎ አረ አንተ መልካም ነህ መልካም ለኔ መልካም ነህ መልካም አረ አንተ መልካም ነህ ዋራተ ለዩ አራተ ለዩ ነህ አይሰማ ለዩ ነህ ለዩ ለኔ ለዩ ነህ አራተ መልካም አራተ መልካም አቤት እግዚአብሔር እጅ ለኔ መልካም ነህ መልካም አዳንያ ነው አራንተ መልካም ነህ መልካም ለኔ መልካም ነህ ብዙ ልልታ ብዙ ልልታ አራንተ አራንተ መልካም ነህ መልካም ለኔ አቤት ኢየሱስ አራተ መልካም ነህ መልካም ለኔ መልካም ነህ ኦ ማን ይመስልሃል ማን ያክልሃል በስራ ሁሌ ተመስገነሃል ባለኛ አንደበት ባለኝ ቃላት ትልቅ ነብይ ላዘመልህ ማን ይመስልሃል
ማን ያክልሃል በስራ ሁሌ ተመስገነሃል ባለኝ አንደበት ባለኝ ቃላት አባቴ ብዬ ላዜምልህ ምን ትሉታላችሁ ጌታን አመስግኑት አቤት ኢየሱስ ዝምብዬ አይደለም ኢየሱስ ኢየሱስ የምለው ዝምብዬ አይደለም ኢየሱስ አባቴ የምለው ሃሮሮ Jesus no betlao Jesus no kafetalai Jesus no seketalai yetal sichochacho kafarguna onalai simbiye aidellem Jesus Jesus yemelo What did you try to do? Jesus, Jesus, yemelo. Haruru, Jesus. Holy Gizim, Jesus. Kafetalai, Jesus. Sinagasi mashi, Jesus. Sinazi. ማን ይመስልሃል ማን ያክልሃል በስራ ሁሌ ተመስገነሃል ባለኛ እንደበት ባለኝ ቃላት ትልቅ ነብዬ ላዜም ማን ይመስልሃል ማን ያክልሃል በስራ ሁሌ ተመስገነሃል ባለኝ አንደበት ባለኝ ቃላት ትልቅ ነብዬ ዘነጋውት የትላንቱ ነገር እስቲ እናንተ ድምጽ ይስማ ከሞት መትረፍ አያልቅም ቢነገር አደባባይ ልቁ ያረከው ላውራ የትደርስ ነበረ ባርኩን ካንተ ኦ ትላንትን ትላንትን ባንተ Hello kete kadu kaureu trefe salsaga leror bede chege melase allo hullu wow tilate shata kata kete kadu trefe salsaga Lenor bedeche Nesare tinketia Oh tinate Kete kanu Salsaka Lesare Ya tajes.
ያለህ ረዴ ታችን የሆንከው ከት ከደመና በላይ ተራምደሃል እግዚአብሔር ማንስ ይመስልሃል በሰማያ በላይ ያለህ ረዴ ታችን የሆንከው ከደመናት በላይ ከደመናት በላይ ተራምደህ እግዚአብሔር ማንስ ይመስልሃል ማነው ሰማይን የሰራ ማነው ምድርን ያጸና ሌላ ካንተ በቀር የለም ጌታ ክብር ለዘላ አረ ማነው ማነው ሰማይን ማነው ምድርን ያጸና ሌላ ካንተ በቀር የለም ጌታ ክብር ለዘላ ጆቻችሁን ሐርከ ከሰን ጮፍቲ ከሰን ወሪ አለ ጅርተኒ ሐርከ ከሰ ስሪ ቶልካሳሜ ሲተንሲቃ አኖሲ ፋነንዴማ ጃለሌኩ ገጅኔ ሲቢተማ ከነባሶ ሲፍለደረማል ከንሲንዲሱ ሲንጅጅሮ ሆማን ከነባሶ ሲፍለደረማል ከንሲንዲሱ ሲንጅጅሮ ሆማን ሲተንሲቃ ጅራር ሲተንሲቃ አኑሲ ፋነንዴማ ቻለሌኮ ገጀዴ ሲቢተማ ከነባሶ ሲፍለደረማል ገንሲንዴሶ ሲንጅጅሮ ሆማል ከነባሶ ሲፍለ አቤት ኢየሱስ አላሳካታ ያማር መሐር ከከሰን ኦልካሳቲ ኢየሱስ ጎፍታ ነጀና እንደጋም ወሪ አለ ጅርተኒስ ወሪ አስ ጅርተኒስ ኦልካሳቲ ኢየሱስ ጅራተ ነጀና እን ጅራተ ነጀና አሜን ሃሌሉያ ቤት ውስጥ እስከ ዛሬ ተፈጥሮ የማይታወቅ ተአምራት እንዲፈጠር ትፈልጋላችሁ? ጀርቱ ሚያርከ ከሰኖል ካሳ ሐረ ኡመመ ሐረ ድቂቱታ ታምር ይሰራል ጌታ ታምር ይሰራል ሟርተኛው ያለው ማቼ በኔ ይሆናል እንተው ከኢየሱስ ጀነቆ ፈቱታ ሃሌሉያ ሃሌሉያ ከሞርቶታ እንተው ከወረደ ጋሚ እንተው ሃሌሉያ ሃሌሉያ ነማሲ ጭናጅሩ እንቀበቲን ገሩ ዴቪድ አከል ጀሪን ድግምቲ ስረት ነው ጀቱ ጀሪን ስረትቲም ሟርት ባንተ ላይ ሰራን በሉት ንገሩት ድግምት ባንተ ላይ ሰራን በሉት በደንብ ንገሩት ዛሬ ይበታል በሉት አንተ ታመልከዋለ በሉት አንተ ትዘምራለ በሉት ኢየሱስ ይመታልሃል በሉት ሃሌሉያ ሲሽም ሸባለው ሰው ዝግብ ነው
Tammer is a rat, Summer, Chequero Yale, Alla Tamara, I'm the Kilenya, Summer, Chequero Yale, Alla Shama Shamma, the Kilenya, Summer, Salfo Yale, Alla Tamara, Balosi, I'm the Kilenya, Summer, Makara Binor, Alla Tamara, I'm the Kilenya. Summer, Chequero Yale, Adam, I'm a chumchama, I'm the Kilenya. Summer, Makara Yale, I'm the Kilenya. Summer, Chequero Yale, to what I summa fucha de Alasum. Chumchama, chata legata. Tunasana, I'm the Stunichara, Afrofat, Absuto Cabella, and so I chill in the year, and get little Taro, yet I'm Rat and June, Cesarai Chano, I'm the Kilenya, Summer, Macarayana, Abbott, I'm the Kilenya, Summer, Chequero Yale, Abbott. Abeti Jesus, asi chochacho. Afurijira, amle kilenya, zarem zamre, salfu ayale, alle thamre, bal yilenya, zamre, mekhara yale, asi bashum shabazekamre, amle kilenya, zamre. Salfo Eyal, Bayo, Zikabena, the Kilay, Summer, Chequero Yale, Alla Tamara, I'm the Kilay, Summer, Salfo Eyal, Yata Chamanata, I'm the Kilay, Summer, Abbott, I'm the Kilay, Summer. So what you get, not a sight, let me get to it. Send a dab, look at that, let me know. I think Tamaskan, Tamaskan, Dibala, Tamate, yet I do a touch in a tattoo. It's a man, Tamaskan, will it happen? It's a man, Tamaskan. Will it on the bed? Hallelujah. የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ